ወደ መስቀል ዋያለው አይኔን ሁልጊዜ አነሳለው ሕይወት አለ በዚያ ተራራ በክርስቶስ የተሰራ ሕይወት አለ በዚያ ተራራ በክርስቶስ የተሰራ ወደ መስቀል ዋያለው አይኔን ሁልጊዜ አነሳለው ሕይወት አለ በዚያ ተራራ በክርስቶስ የተሰራ ሕይወት አለ በዚያ ተራራ በክርስቶስ የተሰራ ምነው ቀራንዮ ፍርድ ተጓደለ ወንበዴ ተፈቶ ጻድቅ ተገደለ የመከራው ብዛት ስቃዩን ሳስበው እጅግ ያስለቅሳል ውዱ ሟች አምላክ ነው። ወደ መስቀል ዋያለው አይኔን ሁልጊዜ አነሳለው ሕይወት አለ በዚያ ተራራ በክርስቶስ የተሰራ ሕይወት አለ በዚያ ተራራ በክርስቶስ የተሰራ ፍርድ ተጓደለ በሐሰት ሲከሰ ምነው መልስ አልሰጠ ኢየሱስ ክርስቶስ አጥንቱ ደቀቀ ሥጋው ተቆረሰ ለእኔ ሕይወት ብሎ ደሙን አፈሰሰ። ወደ መስቀል ዋያለው አይኔን ሁልጊዜ አነሳለው ሕይወት አለ በዚያ ተራራ በክርስቶስ የተሰራ ሕይወት አለ በዚያ ተራራ በክርስቶስ የተሰራ ያጥንቱ መቀጥቀጥ ከበረዶ ነጣ አካሉም ደቀቀ ሥጋውም ገረጣ የእሾህ አክሊል ደፍቶው ደሙን አፈሰሱ እንደ ወንጀለኛ ቀይ ልብስ አለበሶት። ወደ መስቀል ዋያለው አይኔን ሁልጊዜ አነሳለው ሕይወት አለ በዚያ ተራራ በክርስቶስ የተሰራ ሕይወት አለ በዚያ ተራራ በክርስቶስ የተሰራ አምስቱ ችንካሮች ሳዶርና ላዶር ዳናትና ዴራሮ ዳስ ሲቆጠር ሐዘናቱ በስቶ ተጠማ ቢላቸው ውሃን ከለከሉት ሁሉ ለጨራቸው። ወደ መስቀል ዋያለው አይኔን ሁልጊዜ አነሳለው ሕይወት አለ በዚያ ተራራ በክርስቶስ የተሰራ ሕይወት አለ በዚያ ተራራ በክርስቶስ የተሰራ Thank you.
ሕግ ትእዛዝ ሲገርፉ ክርስቶስ ዓለም ሁሉ ዳነ ከጎኑ ደም ሲፈስ ሊቀ ካህናቱ ሐናና ቀያፋ ምነው በእናንተ ዘንድ ጌታችን ተገፋ? ወደ መስቀሉ አያለው ዓይኔን ሁልጊዜ አነሳለው ሕይወት አለ በዚያ ተራራ በክርስቶስ የተሰራ ሕይወት አለ በዚያ ተራራ በክርስቶስ የተሰራ ወደ መስቀሉ አያለው ዓይኔን ሁልጊዜ አነሳለው ሕይወት አለ በዚያ ተራራ በክርስቶስ የተሰራ ሕይወት አለ በዚያ ተራራ በክርስቶስ የተሰራ